እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄን የምታዩትን የድርቆሽ ፍርፍር በስጋ በተፈጨ ስጋ በቅቤ አድርገን እጅ የሚያስቆረጥም በጣም የሚጣፍጥ ፍርፍር ድርቆሽ ፍርፍር እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወል ምልክት በመጫን ቤተሰብ ሁኑ። እንደዚህ ስታዩት ብዙም ለአይን እንትን ላይ ይችላል ላይ ማድረግ ይችላል፣ ግን ጣዕሙ በቅቤና በተፈጨ ስጋ ሲሆን በጣም ነው የሚጣፍጠው። በጣም እጅ የሚያስቆረጥም ነው። በጣም ነው የሚጣፍጠው። አሁን ወደ ቪዲዮ። እሺ የምጠቀመውን አሳያችኋለሁ። እዚህ ጋር የተፈጨ ስጋ ጥብስ የተደረጋለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ቅመም፣ ነጭ ሽንኩርት ፓውደር፣ ትንሽ ኮረሪማ እና ጥቁር አዝሙድ፣ በርበሬ፣ ጨው፣ ቅቤ አለኝ፣ ቲማቲም አለኝ። ይሄ ቲማቲም ሱቅ ያው ሁሉ ነገር አሁን አለቀብን እያልን ስለማንሄድ ለሁሉ ነገር አንድ ነገር ሲያልቅ ምናምን አልሄድም እኔ በኮሮና ምክንያት ማለት ነው። እና በጣም ቅዝቃዜም ስለሆነ እና አንዳንድ ጊዜ ቲማቲም ሲያልቅብኝ የምጠቀመው ብዬ ይሄ የሚሸጥ ነው። እንደዚህ ሆኖ ታሽጎ የሚሸጥ ማለት ነው። እና ቤታችን ማስቀመጥ እንችላለን ሲያልቅብን ፍሬሹ ለመጠቀም ማለት ነው። እንደዚህ ለፍርፍር፣ ለፓስታ፣ መኮረኒ ሶስ ምናምን ለመጠቀም እንደዚህ ማስቀመጥ እንችላለን። እሱ አለኝ። ከዛ ደግሞ ያው ድርቆሽ አለኝ ማለት ነው። ድርቆሽ ነጭና ጥቁሩን እንደዚህ ቅልቅል አድርጌ ማለት ነው ቀላቅዬ። ይሄ እንጀራ እንግዲህ እዚሁ የሰራሁት እንዳይመስላችሁ፣ ያው የኢትዮጵያ እንጀራ እንደሆነ ያስታውቃል አይደል? የኢትዮጵያ ነው። ይሄንን አሁን እፈጨዋለሁ በሽንኩርት መፍጫዬ። ይሄንን በመፍጫ ፈጭቼው እመጣለሁ። ድቅቅ ያለውን ነው መስራት የምፈልገው ማለት ነው። እሺ አሁን እዚህ ጋር ስጋውን የጠበስኩበት የጋለ ነው። እዛው ላይ እንጨምረዋለን። ማጠብም የማያስፈልገው ያው አንድ ላይ የሚሰራ ነገር ስለሆነ ሽንኩርቱን እንደተለመደው በራሱ ውሃ ጥብስ አድርጌ እመለሳለሁ። የምጠቀመውን ነገር ሳሳያችሁ ያላሳያችሁ ዘይት ነው ማለት ነው። ይሄ የአቮካዶ ዘይት ጨመርኩኝ። ቅቤ ስለሚጨምር ያው ስጋ ስላለው ቅቤ ጨምርበታል። የጾም አድርገን እንሰራው ቢሆን ስጋ ባይኖረው ለጾም የምንጠቀመው ከሆነ ያው እንትን ዘይት ትንሽ ሲኖረው ጥሩ ነው። ቅቤ ማለት ባህሪ ስላለው ድርቆሽ በተለይ የተፈጨው ለስለስ ያደርገዋል ማለት ነው። ንቅ ነው የሚያደርገው፣ ድርቅ ይላል። እንደዚህ ቡኒ እስከሚሆን ድረስ ጥብስ እናደርገዋለን። ከዛ ቲማቲሙን ቅድም ያሳየኋችሁን ቀጥቅጬዋለሁ በደንብ። ይሄንን ደግሞ አሁን ጥብስ እናደርጋለን በደንብ። በጣም ደግሞ ዱቄት መሆን የለበትም አይደለ? እንደዚህ ፍጭት። ቲማቲሙና ሽንኩርቱ ጥብስ ካለ በበርበሬው ደግሞ በደንብ ማብሰል እንችላለን። በርበሬውን እያቁላላን ማብሰል እንችላለን። ያው ድርቆሽ ላይ ብዙ በርበሬ በጣም ቀይ መሆን የለበትም። ከለሩ ራሱ ጥቁር ነው። ጤፉ በርግጥ አያስታውቅም አለው የኔ እንጀራው ድርቆሹ ጥቁር አለው እንጂ ነጭ ከሆነ በርበሬ ድምቅ ያለ ሳይሆን ድርቆሽ ደስ የሚለው ምጥን ሽሮ የሚመስል ከለር ሲሆን ደስ ይላል። ይሄ ደግሞ ቲማቲሙ ራሱ ከለሩ ጠቆር ያለ ነው እና በርበሬውን በደንብ አቁላላዋለሁኝ።
ይበስላል አብሮ እናንተ እንደምትፈልጉ ጨምሩ። አሁን በርበሬውን በደረቁ እንደዚህ ጥብስ ካለ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርታችንን እንጨምራለን። እዚህ ጋር ያሉትን ቅመሞችን እንጨምራቸዋለን። እና ውሃ የፈላ ውሃ አለኝ። ውሃ ፍልቻለሁ። ጠብ እያደረኩ ከዚህ በኋላ ደግሞ ትንሽ አቁላለዋለሁኝ። ትንሽ ጨው ጨምራለሁ። ትንሽ ነው፣ በኋላ እንጨምራለን። እሺ ቁሌት ላይ 2-3 ጊዜ ውሃ እየጨመርኩኝ ያንተከተኩ ሲመጥ 2-3 ጊዜ እንደዛ በሰልኩት። አሁን የተፈጨውን ስጋ ጨምራለሁ። እኔ በዛ አድርጌ ነው ስጋውን የሚጨምረው፣ እናንተ እንደፈለጋችሁ። ድርቆሽ አበላሉም ብዙ አይነት ነው እንግዲህ። ላላ ትንሽ በጣም ድርቅ ሳይል በእንጀራ ለመብላት ከሆነ በጣም ደረቅ ስለሚሆን በእንጀራ ሲበላ በጣም ደረቅ ሲሆን ደግሞ አስቸጋሪ ነው። ግን በማንኪያ መብላት ይቻላል፣ በዳቦ መብላት ይቻላል። እንደዛ ከሆነ ደግሞ ትንሽ በማንኪያ የሚበላ ከሆነ ደረቅ ማድረጉ ጥሩ ነው። በእንጀራና በዳቦ ከሆነ ትንሽ ላላ ማድረጉ ጥሩ ነው። አሁን ደግሞ ይሄን ስጋውን ጥብስ አደርጋለሁ። ያው ተጠብሷል፣ እንዲቀለን እንትን እንዲል ማለት ነው፣ እንዲያገኝ እንትኑን ቅመሙን እንዲያገኝ ማለት ነው። እና ቅቤ በዚህ ሰዓት ጨምራለሁ። በጣም ቅቤ እንዲልብኝ ስለማልፈልግ አላበዛም። እንደዚህ ቅባቡን ፍፍት እስከሚያደርግ ድረስ በደንብ ካቁላላሁት ማነው ካልነው የሞቀ ውሃ እንከልሰዋለን ማለት ነው። እንደዚህ ፍልት ሲል ያው ቅድም የጨመርኩት ለሽንኩርት ማባሰያ ትንሽ ጨው ስለሆነ የጨመርኩት አሁን እጨምራለሁ። ድርቆሽ ስለሆነ ነው በዛ ያረኩት ውሃ እና ሶሱም ስጋ ስላለው ምናምን ነው ቀጭን አይባልም። አሁን ድርቆሻችንን እንጨምራለን። ያው ውሃ የምትጨምሩት ያላችሁ መጠን ያህል ነው። እዩት፣ የኔ ብዙ ነው። በጣም ማነስ የለበትም፣ በጣም መብዛት የለበትም። እሳቱን በጣም ቀንሼዋለሁ። አሁን ደግሞ አጠፋዋለሁ ማለት ነው። እንደዚህ ትንሽ ራስ ብሎ ነው መተው ያለባችሁ። ለምን በጣም ይመጣል ድርቆሽ ስለሆነ። ነው አያችሁት? አሁን አለው ትንሽ ውሃ። ያንን ሲቆይ እየመጠጠ ይሄዳል። አለበዛ በጣም ድርቅ ይልብናል ማለት ነው።
እዚሁ የጋለው ምድጃ ላይ እተወዋለሁ። በሙቀቱ ክድና አርጌ ስተው ራስ ይላል ምጥጥ ያደርጋል ማለት ነው። ይውት ቆንጆ እንደሚሆን ይሁት። ሽንኩርቱ ምኑ በደንብ ሲኖረው ነው ቆንጆ የሚሆነው። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ በድጋሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት ላይክ እያደረጋችሁ ኮሜንት እያደረጋችሁ ሙጡ። መልካም ጊዜ። ቻው።